بسم آب وولد ومنفس قدوس أهدو أملاك آمين. ዛሬ በዚህ አጭር መርሃ ግብር ጌታችን መድኃኒታችን ኢየሱስ ክርስቶስ ትንሣኤና ሕይወት እኔ ነኝ የሚያምንብኝ ቢሞት እንኳን ሕያው ነው ባለው አማናዊ ቃል መሠረት ዮሐንስ ወንጌል ምዕራፍ 11 ከቁጥር 25 እስከ 26 ከዛሬ 15 ዓመት በፊት በመካከለኛ የነበረና አሁንም ሕያው በሆነው መንፈሳዊ ሥራው ወደምናስታውሰው በዘመኑ ወጣቶች አንጸባራቂ ኮከብ ለሆነው ቅድመ ጋብቻ ድህረ ጋብቻ የነበረው መንፈሳዊ ሕይወት ቤተ ክርስቲያንን የማገልገል ፍቅሩ ከጊዜ ወደ ጊዜ እንደ ሰናፍጭ ቅንጣት ከማደግና ከመስፋፋት በስተቀር የመቀጨጭ የመኮሰስ የመጠውለግ አዝማሚያ የማይታይበትና በዘመናዊው ትምህርት በመንፈሳዊ ዕውቀት ከፍተኛ ደረጃ ላይ ደርሶ ሳለ አላፊና ጠፊ ለሆነው ዓለም ቅድሚያ የማይሰጥና ለምእመናን ወንጌልን ለማስተማር መድረክ ላይ ሲወጣ አስቀድሞ እንባው የሚመጣና መምህር ሲባል እንኳን በፍጹም ትህትና መምህር አትበሉኝ ጋሼ ወንድሜ በሉኝ የሚልና በሕይወት ዘመን ሁሉ የሚገጥመውን ችግርም ሆነ ደስታ በሃይማኖት መነጽርነት እየተመለከተ እግዚአብሔርን የሚያመሰግንና የኑሮ ምርጫውን በወንጌል ሚዛን ያስተካከለ ታላቅ መንፈሳዊ ወጣት ነበር። አባቶቻችን ነገርን ከስሩ ውሃን ከጥሩ እንዲሉ ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስ ባንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ፣ ይህም እምነት ቀድሞ በአያትህ በሎዊድ በእናትህም በኤወንቄ እንደነበረ ባንተም ደግሞ እንዳለ ተረድቻለሁ እንዳለ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ወንድማችን ጋሽ ግርማ ኮላጆቹ የወረሰውን በረከትና የሃይማኖት ጽናት እንደሚከተለው እናቀርባለን። ጋሽ ግርማ ከመወለዱ በፊት ከርሱ ጋር የተጸነሰ መንትያው እናቱን ስላስወረዳቸው ጠፍቷል። ወዳቸው የገፋ በመሄዱ ሳቢያ ናትየው የዳኑት የጻድቁ የአቡነ ተክለ ሃይማኖትን ጠበል ጣድቅ አዘጋይተው ማህበርተኞቻቸው ፊት ልባዊ ጸሎት ሲያደርጉ እንባቸውን ባፈሰሱበት ወቅት ካይኖቻቸው የፈለቀው እንባ ዳቦው ላይ በመውረዱ ተሰምቷቸው ሲያዝኑ ያስተዋሉ ማህበርተኞቻቸውን በማረጋጋት ዳቦው ላይ የፈሰሰውን እንባ ሳይጸየፉ ተመግበዋል። የልባቸውን መሻት እግዚአብሔር እንዲሰጣቸው መርቀዋቸዋል። ወላጅናቱ ወይዘሮ አበበች ወዳጆ ባለቤታቸው አቶ ከበደ ሽፈራው ካረፉበት ጊዜ ጀምሮ ከአዲስ አበባ መጥተው ግርማን ሲያሳድጉ ሰውነታቸውን በጾም በጸሎት ጠብቀው ሥጋ ወደሙን እየተቀበሉ ይኖሩ ነበር። ግርማም እናትህንና አባትህን አክብር በሚለው መጽሐፋዊ ሕግ መሠረት ለእናቱ በመታዘዝና በመጦር እስከተለዩበት ዕለት ድረስ መልካም አገልግሎት ሰጥቷል። ይህንንም በመፈጸሙ ናቱን የሚያከብራት ልጅ ድልብ እንደሚያደልብ ሰው ነው የሚለው የመጽሐፍ ቃል ተፈጽሞለታል። ጸጋ በረከት አድሮበታል። ግርማ ያያቱ የአባ ገብረ ማርያምና ያጎቱ ያለቃ ገብረ ሥላሴ በረከት እንዳረፈበት የታወቀ ነው። አባ ገብረ ማርያም የተባሉት በደብረ ሊባኖስ ገዳም ከጠላት መምጣት በፊት
ማህበረ መድኃኔ ዓለምን መስርተው ሙሴ በመሆን ሲያገለግሉ ይኖሩ ነበር። የማህበር ቤቱም ቀድሞ የቅኔ ቤት ተብሎ ይጠራ ከነበረው ውስጥ ነበር። በጣሊያን ወረራ ጊዜ እኚሁ አባ ገብረ ማርያም ዘነበ የተባሉት ህጋዊ መነኩሴ የመድኃኔ ዓለምን ድግስ ደግሰው በጋኖቹ ለጠበል የሚሆነው ጠላ ተሹሞ ወይም ተጠምቆ እንዳለ በድንገት ከገደሉ ላይ ቃጣ ወይም ናዳ ይወርዳል። ቤቱን ሰባብሮ አንድም ጋን ሳይነካ በተአምራት በጋኖቹ መካከል ተገኝቷል። አባ ገብረ ማርያም ከመነኮሱበት ጊዜ አንስቶ እስከ ረፍታቸው ሰዓት አፋቸው ከጸሎት ሳይቋረጥ ከገዳም መቁነን ከተግባር ቤት የመጣላቸውን ዳቤና ንፍሮ ካልሆነ የላመ የጣመ ሳይቀምሱ በፍጹም ተባህቶ በልጃቸው ባለቃ ገብረ ስላሴ እጅ እየመጣላቸው ሲመገቡ ኑረው በክብር አርፈው በዚያው ገዳም ተቀብረዋል። ከብቃታቸው የተነሳ በተሰጣቸው ሀብተ ፈውስ ሽባ የሆነ ሰው እስከ ማዳን ደርሰው ነበር። በርሳቸው እግር የተተኩት ልጃቸው አለቃ ገብረ ስላሴ እንደ ጻድቁ ገብረ ክርስቶስ ዓለምን ንቀው መንነው በግዴታ ዘመዶቻቸው ሊድሯቸው ሲሉ ከጫጉላ ቤት ወጥተው በድንግልና በደብረ ሊባኖስ ገዳም መንኩሰው እንደ አባታቸው ሙሴ በመሆን ባጽኖት በአት በተባህቶ ተወስነው ይኖሩ ነበር። ትሩፋታቸው በቤተ ክህነትም በቤተ መንግሥትም ታውቆ የመድኃኔ ዓለምንና የእመቤታችንን የጽዋ ማኅበር በማስፋፋት ታላላቅ ሰዎችም ተሳታፊ እንዲሆኑ አድርገዋል። ሰው ውሎ ውሎ ከቤት ኑሮ ኑሮ ከመሬት አይቀርምና በ1973 ዓመተ ምሕረት ሲያርፉ ብቃታቸውን የሚያውቁ ገዳማውያን በክብር አስክሬናቸውን በቤተልሔም ከደብረ ሊባኖስ ገዳም እንዲያርፍ አድርገዋል። ሥርዓተ ቀብራቸው ተፈጽሞ ሳለ በዚያች ዕለት ቀስተ ዳመና በመቃብራቸው ላይ ታይቷል። በዚያች ሌሊት ከሌሊቱ በ9 ሰዓት ያለ ወትሮው የገዳሙ አዕዋፍ ተንጫጭተዋል። በዚያን ጊዜ የአለቃ ገብረ ስላሴ መንፈሳዊ ጓደኛ የነበሩት አባ ማርቆስ የተባሉት በደብረ ሊባኖስ ገዳም ለብዙ ዘመን በተባህቶ ዝጉሃዊ ተሐራሚ ሆነው የኖሩ አባት ምክንያቱን ለመረዳት ወጣ ሲሉ ባለቃ ገብረ ስላሴ መቃብር ላይ በምስራቅ አፍዛዣ አንጻር ብርሃን ከሰማይ ወርዶ ሲያርፍበት አይተው ለግርማ ታላቅ እህት አጫውተዋል። አለቃ ገብረ ስላሴ ከላይ እንደ ተገለጸው በ1973 ዓመተ ምሕረት በ2 ቀን ህመም ዐይኔን አመመኝ ብለው ጥር 10 ቀን አርፈው ከታቦቱ ጋር አስክሬናቸው ውጪ አድሮ ጥር 11 ቀን 1973 ዓመተ ምሕረት የጥምቀት ዕለት ታቦቱ ሲመለስ ሊቀበሩ ችለዋል። የአያት ቅድመ አያት ጸሎትና በረከት ተሳታፊ የሆነው መምህር ግርማ ከበደ ሽፈራው ነሐሴ 24 ቀን 1951 ዓመተ ምሕረት በደብረ ሊባኖስ ገዳም ክርስትና ተነስቶ ስመ ጥምቀቱ ገብረ እግዚአብሔር ተባለ። የክርስትና አባት እንዲሆኑት ለጻድቁ አቡነ ተክለ ሃይማኖት ተሰጠ። መምህር ግርማ ከበደ ዕድሜው ለትምህርት እንደደረሰ የአንደኛና መለስተኛ ሁለተኛ ደረጃ ትምህርቱን በቁስቋም እቴጌ ጣይቱ ብጡልና በአማሃ ደስታ ትምህርት ቤት ተከታትሏል። በተለይም በቁስቋም አንደኛ ደረጃ ትምህርት ቤት ሳለ ከታወቁት የሃይማኖትና የግብረ ገብ መምህር ከሆኑት ካለቃ ኃይለ ጊዮርጊስ ለረጅም ዘመናት በቁስቋም ቤተ ክርስቲያን የወንጌል ጉባኤ ዘርግተው ሲያስተምሩ ከነበሩት ሊቅ መንፈሳዊ ትምህርት ለመቅሰም በቅቷል። የሁለተኛ ደረጃ ትምህርቱን በእንጦጦ አጠቃላይ ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍልን አጠናቆ በ1972 ዓመተ ምህረት በንግድ ሥራ ኮሌጅ ትምህርቱን በመከታተል በባንክና ገንዘብ አያያዝ ዲፕሎማ አግኝቷል። ባመጣውም ከፍተኛ ውጤት በማዕረግ ከማለፉም በላይ ተሸልሟል። ከዚያም በመቀጠል የቤቶችና ገንዘብ ቁጠባ ባንክ ተቀጥሮ ሕይወቱ እስካረፈበት ጊዜ ድረስ በቅንነትና በታማኝነት ለ16 ዓመታት ያህል ባንኩን ሲያገለግል ቆይቶ
የ15 ዓመት ያገልግሎት የወርቅ ሜዳሊያ ተሸልሟል። መምህር ግርማ ከበደ በሕይወት ዘመኑ የቅድስት ቤተ ክርስቲያንን ሕግና ሥርዓት ጠብቆ ለመኖር ካለው ጉጉት የተነሳ በ1980 ዓመተ ምሕረት በሥርዓተ ተክሊልና በቅዱስ ቁርባን ከወይዘሮ ታገኘው ገብሬ ጋር ጋብቻውን ፈጽሞ የአምስት ልጆች አባት ነበር። የሚገርመው መምህር ግርማ ከበደ እምነቱ እንዴት ታላቅ እንደነበረ የሰርግ ካርዱን ለመቤታችንና ለቅዱስ ሚካኤል የጻፈውን እናስደምጣችኋለን። ይድረስ ለንግሥተ ሰማይ ወምድር ለቤዛዊተ ኩሉ ዓለም ለቅድስተ ቅዱሳን መትሕተ ፈጣሪ መልዕልተ ፍጡራን ለሆንሽው አምላክን ለወለድሽው ለመቤታችን ቅድስት ድንግል ማርያም መለኮት በከዊን ያደረብሽ ማኅደረ ስሉስ ቅዱስ የሆንሽ የፍጥረት እመቤት የኀጣን ተስፋ የፍጥረታት መመኪያ መሠረተ ሕይወት የቀናች የአባቶቻችን ሃይማኖታቸው በድንጋሌ ሥጋ በድንጋሌ ነፍስ የጸናሽ ቅድስት ድንግል ማርያም ሆይ የእኛን ርኩሰት ሳትመለከቺ በቸርነትሽ የጀመርሽውን በቸርነትሽ ፈጽሚ። የቃናን ሰርግ የባረክሽ ከሐፍረትም ያዳንሽ እመቤቴ ሆይ የእኛንም ኀጢአተኞች ሰርግ ባርኪ፣ ከሐፍረት ሰውሪን፣ አዲሱን ሕይወታችንን ባርኪልን፣ ቀድሽልን፣ የተባረከ ዘር ስጪን፣ ከቅዱሳን ወላጆችሽ በረከት ረድኤት ክፈይን፣ ያነሰውን አብዝተሽ የጎደለውን ሞልተሽ አስደስቺን፣ የሚራዱ መላእክትን ላኪልን፣ ጣዕምሽን በረከትሽን በልቦናችን አሳድሪብን፣ ለዘላለምም አትለይን። በዓሉ የልጅሽ ቸርነት የአንቺ አማላጅነት የሚነገርበት አድርጊልን። በጠቅላላው አንቺ የወደድሽው ይፈጸም። በብርሃነ መስቀልሽ ባርኪን፣ ይሁንልን፣ ይደረግልን፣ አሜን። ኀጢአተኞች ባሮችሽ ገብረ እግዚአብሔርና እህተ ሚካኤል። በተጨማሪም ከዳሽ ጋር እንዲገኙልን በማክበር ጠርቼዎታለሁ በሚለው ቦታ ላይ ከአብ ከወልድ ከመንፈስ ቅዱስ ከቅዱስ ሚካኤልና ከቅዱስ ገብርኤል ከቅዱሳን መላእክት ከጻድቃን ከሰማዕታት ከደናግል መነኮሳት ከቅድስት እናትሽ ከሐና ከቅዱስ አባትሽ ከኢያቄም ጋር ይላል። እንዲሁም በሚለው ቦታ ለመላእከ ኃይል ለመላእከ ምሕረት ለሊቀ መላእክት ቅዱስ ሚካኤል ሲል ቅዱሳን መላእክትንም በሰርጉ እንዲገኙ ጋብዟል። በመንፈሳዊ አገልግሎት መስክ ያበረከታቸውን ሥራዎች ሁሉንም ዘርዝሮ ለመግለጽ ስለማይቻል በመጠኑ እናስታውሳለን። አንደኛ፣ በምስካዬ ኅዙናን መድኃኔዓለም ስር በሚገኘው የተምሮ ማስተማር ማኅበር በአባልነት ተመዝግቦ በልዩ ልዩ ኮሚቴዎች በሰብሳቢነት በተጨማሪም በመንፈሳዊ ድራማዎች በሥነ ጽሑፍ ዝግጅት እንዲሁም ወጣቶችን በማስተማርና በመምከር አገልግሏል። ሁለተኛ፣ በወጣቶች ጉዳይ መምሪያ በጠቅላይ ቤተ ክህነት ተደራጅተው በነበሩት የወጣቶች አጠቃላይ መንፈሳዊ ማኅበራት አንድነት በማደራጀት ዙሪያ በማስተማር አያሌ አገልግሎት ፈጽሟል። ሦስተኛ፣ በቅዱስ ሲኖዶስ የጳጳሳት ምርጫ ላይ ወጣቶችን በመወከል ለቤተ ክርስቲያን ድርሻውን አበርክቷል። አራተኛ፣ አምላክ የለሽ ሥርዓት ተንሰራፍቶበት በነበረበት በፍጹም ሳይጠራጠር በማንኛውም ስፍራ ስለ ሃይማኖቱ መስክሯል። አምስተኛ፣ በሚሠራበት መሥሪያ ቤትም ከታኅሳስ 21 ቀን 1985 ዓ.ም ጀምሮ በየሳምንቱ አርብ በምሳ ሰዓት በቅዳሜ ዕለት ደግሞ ከሰዓት በኋላ የጸሎትና የትምህርት አገልግሎት በመስጠት ወደር የማይገኝለት አስተዋጽኦ አድርጓል። በተጨማሪም የባንክና የሌሎች መሥሪያ ቤት ሠራተኞች በመሠረቷቸው መንፈሳዊ ማኅበራት በየሳምንቱ አርብና በሰንበት ዕለታት በመገኘት የስብከተ ወንጌል የምክር አገልግሎት ሰጥቷል። ስድስተኛ፣ በደብራሚን ተክለ ሃይማኖት ቤተ ክርስቲያን የጠበል አገልግሎት ላይ ለሕሙማን የማጽናኛ ትምህርት በመስጠት ብዙ ሰዎችን ከባዕድ አምልኮ በማላቀቅ በንስሐ ሕይወት ከፈጣሪያቸው ጋር እንዲታረቁ አድርጓል። በተጨማሪም በአውደ ምሕረት መርሃ ግብር ላይ ለምእመናን ሕይወት ሰጪ የሆነውን ቃለ እግዚአብሔር አሰምቷል። እንዲሁም በሰንበት ትምህርት ቤት ተማሪዎች በልዩ ልዩ ርዕሶች ላይ መንፈሳዊ አውደ ጥናት ወይም ሴሚናር፣ አጭር ትምህርት ወይም ኮርስ በመስጠት ወጣቶች እንዲደራጁና
ቤተ ክርስቲያንን በሁሉም መስክ እንዲያገለግሉ አብቅቷል። ሰባተኛ፣ በደብረ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ከ1973 ዓመተ ምህረት አንስቶ ወቅቱ እጅግ አስቸጋሪ በሆነበት ሁኔታ ውስጥ ለረጅም ዘመን በደብሩ ዘግተው በተባህቶ ከመኖር ጋር ለቤተ ክርስቲያን ህልውና ያለምንም ፍርሃት በመመስከር በሐዋርያነት ተግባር ሲጋደሉ ከነበሩት ከባህታዊ ገብረ ጊዮርጊስ ትኩነህ ጋር በመሆን ነቲቶ ቅዱስ ጳውሎስን በወንጌል ሥራ ያገለግሉት ይራዱት እንደነበረ፣ እሱም እስከ መጨረሻ የሕይወታቸው ፍጻሜ ድረስ ሲያገለግል በጉባኤ ሲያስተምር ኑሯል። ወደ ግዞትም ለጥቂት ጊዜያት አብሮ ተወስዶ ነበር። ስምንተኛ፣ ከአዲስ አበባ ውጪ በደብረ ዘይት ከተማ በቅዱስ ሩፋኤል ቤተ ክርስቲያንና በሠራተኞች ጉባኤ በተጨማሪም ወደ ሌሎች ሀገረ ስብከቶች በመጓዝ ለምሳሌ በወለጋ፣ በወሎ፣ በወሊሶ፣ በሲዳሞ ሀገረ ስብከት ወንጌልን በማስተማር ሐዋርያዊ ተልኮውን ተወጥቷል። ዘጠነኛ፣ በአጥቢያው በምትገኘው የጸደንያ ስመኝ ማርያም ገዳም በበዓላት ቀን በመገኘት የወንጌልን ቃል ለምእመናን አስተላልፏል። ስለ ስብከተ ወንጌል መስፋፋት ለካህናት ጥናታዊ ጉባኤ በመስጠት ምስጢረ ክህነትን በጥልቀት በማስተማሩ በአባቶች ዘንድ ፍቅርና ሞገስን አግኝቷል። አስረኛ፣ በዋኖስ ምጅት የመለከት መጽሔት መታተም ከጀመረበት ጊዜ እስከ ለተረፍቱ ድረስ ልዩ ልዩ መንፈሳዊ ጽሑፎችን ሲያዘጋጅ ቆይቷል። በተለያዩ የብዕር ስሞች በመጠቀም ከጻፋቸው ጥቂቶቹ በተከታታይ አምዶች ከወጡት መካከል አማላጅነት፣ ሰባቱ ምስጢራተ ቤተ ክርስቲያን፣ ኪዳነ ምሕረት የቃል ኪዳን ፍጻሜ፣ ሰዓሊ ለነ ቅድስት ይገኙበታል። እንደዚሁም አብዛኞቹ የክብረ ቅዱሳን አምድና የጥያቄዎች መልስ የሚዘጋጀው በርሱ ነበር። በሰው ዘንድ መወደስን አጥብቆ ስለሚጠላ ስሙን ላለማስጠራት በብዕር ስሞች ይጠቀም ነበር። የብዕር ስሞቹም ወልደ ማርያም ንጉሴ፣ አልዓዛር ግርማ፣ መንክር ግርማ፣ ገብረ እግዚአብሔር፣ ተክለ ሃይማኖት አበበ የሚሉ ነበሩ። ይልቁንም ሕመሙን ታግሶ በእንባ ጭምር ያበረከተው አገልግሎት ለመለከት መጽሔት ክብርና ሞገስን በአንባቢያን ዘንድ አስገኝቷል። ደዌውን ታግሶ ሲኖር በማስተማር አገልግሎትም ሆነ በማንኛውም ግላዊና ማኅበራዊ ኑሮ መብለጭለጭን የማይወድ በትሕትናና በፍቅር በሃይማኖት የሚመራ ሰው ነበረ። በእነዚህ ሁሉ አገልግሎት ከብፁዕ አቡነ ተክለ ሃይማኖት ፓትርያርክ ዘኢትዮጵያ እንዲሁም ከብፁዕ አቡነ ጳውሎስ ፓትርያርክ ዘኢትዮጵያ የምስክር ወረቀት ተቀብሏል። ብዙውን ተግባሩን ለመግለጽ ባይቻልም እስከ መጨረሻው የሕይወቱ ፍጻሜ ድረስ ደዌውን እንደ ኢዮብ፣ እንደ ቅዱስ ጳውሎስ ታግሶ ተመስገን፣ ችግር የለም በማለት በአኮቴት በጸጋ ሲቀበል የኖረ ሰው ነበር። ብዙ ጊዜ ለሞት የሚያበቃ ሕማመ ሥጋ ወድቆበት አለቀለት ከተባለ በኋላ በቅዱስ አማኑኤል ቸርነት በድንግል ማርያም አማላጅነት ድኗል። ሁሉንም በጸጋ በመቀበል ለቤተ ክርስቲያን ያለውን ፍቅር ለመግለጽ የተቻለውን ሁሉ አበርክቷል። መምህር ግርማ መስቀል ተለይቶት አያውቅም ነበር። በሕይወት ዘመኑ በተደጋጋሚ ለሶስትና አራት ጊዜያት በአንጀት ካንሰር ሕመም የተነሳ ከሞት አፋፍ እየደረሰ ልዩ በሆነ መለኮታዊ ታምር ድኖ በሕክምናና በጠበል ሲረዳ ቆይቶ መጋቢት አራት ቀን 1989 ዓመተ ምሕረት ከዚህ ዓለም በሞት ሲለይ መጋቢት አምስት ቀን 1989 ዓመተ ምሕረት በዕለተ አርብ ጼዴንያ ስመኝ ማርያም ቤተ ክርስቲያን ገዳም የቤተ ክርስቲያን አበው ካህናት በትምህርት የወለዳቸው ልጆቹና የሰንበት ትምህርት ቤት አባላት በተገኙበት ሥርዓተ ቀብሩ ተፈጽሟል። ከመሞቱ በፊት ዕለተ ረፍቱን ተረድቶ ስለ ሥርዓተ ቀብሩ ጭምር ለጉባኤው ተናግሮ ነበር። በመጨረሻም ከሁሉ በላይ ደስታው የነበረው ያስተማራቸው ልጆቹ ለንስሐ፣ ለሥጋው ደሙ፣ ለሥርዓተ ተክሊል ሲበቁ ነውና በመጨረሻ ሊያርፍ ሲል በተገኘበት ሰርግ ላይ የሰጠውን አስተያየት አስደምጠን እናጠቃልላለን።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። በስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።